መኪና መግዛት ይቻላል። በመባ ገንዘብ ህይወትን መቀየር ይቻላል። ብዙ ተንኮል በአገልግሎት ሰበብ፣ በቤተ ክርስቲያን ሰበብ፣ ብዙ ነገር በዝና ሰበብ መስራት ይቻላል። ግን እግዚአብሔር አላለም። ከሁሉ ለኔ ክብሩ ለኔ ክብሩ ከማንም ይበልጣል። ሃሌሉያ። ትውልድ ቢቀበል ባይቀበል፣ የትውልድ ፊት ቢጠቁር ባይጠቁር፣ ለዘላለም ኢየሱስ ጌታ ነው እንላለን። ነውረኛውን ነውረኛ፣ ሌባውን ሌባ፣ አስመሳዩን አስመሳይ፣ ውሸታሙን ውሸታም እንላለን። ወንጌል አንሸቃቀጥም። ሃሌሉያ። ወንጌል አይሸቃቀጥም። ነፍሰ ገዳዮችን ነፍሰ ገዳይ እንላቸዋለን። ወንጌል አንሸቅጥም። አሜን። ኢየሱስ እውነት ነው፣ መንገድ ነው፣ ህይወት ነው። እውነት እንናገራለን። ሹጋ በሀያ ጋባ ጃንዶ ኢየሱስ ጌታ። ያኔ እግዚአብሔር ከጎን ይቆማል። አንተ ስትናገር እግዚአብሔር ሀያል ነገር ያደርጋል። ሽማግሌ ካጠፋ ሽማግሌ እንገስጻለን። ገደል ይግባ የነሱ ፊት፣ የነሱ የትራንስፖርት ገንዘብ ገደል ይግባ። ስራ ሁለት ብር ተቀብዬ አውቃለሁ። ትሞታለህ ብዬ ስለሰበኩኝ ስራ ሁለት ብር ሰጥተውኝ አውቃለሁ። አውሮፕላን ማረፊያ የሚሸኘኝ ሰው አጥቼ አውቃለሁ። መኪና ተራ የሚሸኘኝ ሰው አጥቼ አውቃለሁ። ቢሆንም መንፈስ ቅዱስ ይሸኘኛል። ታላቅ ነው። አሜን። ስለዚህ ለሰው ፊት አናዳላም። አሜን። ኦ ኢየሱስ ጌታ ነው። ስንቶቻችሁ መቀባት ትፈልጋላችሁ? ተቀደሱ፣ ተቀደስ፣ ቢሆን ተቀደሰ፣ ተቀደስ፣ ተቀደሽ። ያኔ መቀባት መብት ነው። መቀባት መብት ነው በሏቸው። መቀባት መብት ነው በሏቸው። አንተ ለእግዚአብሔር ከተገኘህለት በሉ መብት ነው። ኦሜን አሜን። ለሆነ መቀባት ምንድን ነው? ኢትስ ራይት። ሃሌሉያ። እንደ እግዚአብሔር ከንደበታችሁ ጋር ይቆማል። አሜን። ይታያችሁ ሰባት ቀን አራት ቀን አገልግላችሁ ሽማግሌ ስትገስዙ 12 ብር ይሰጣል። ለእግዚአብሔር ሰው ለኮሌጅ አስተማሪ ይሰጣል። 6000 ብር ጥሎ ለወጣ ሰው 12 ብር ይሰጣል። የሚገርመው እግዚአብሔር እጅግ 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 ባርኮኛል። ማንም ስለኔ ነው እግዚአብሔር ባርኮኛል። ኢየሱስ ጌታ ነው። ደግሞ ሁሉም ነገር ስሰራ አስፈልግ እኔ ያጣው ጊዜ ነው እንጂ። አሜን። ሃሌሉያ። ዋው ኢየሱስ። አሜን። እግዚአብሔር ወደ አንተ በኃይል እየመጣ ነው። አጣም ነው የሚፈልግ ጌታ ነው። አይኑን ጥሎብሃል ነው። ልቡ አርፎብሃል። እንዳሸዋ ከበዛ ህዝብ መካከል መረጠህ። ይህ አልበቃ ብሎ ካህን አደረገ። ተለይለት። እግዚአብሔር የሰው ድሃ ነው በሉት እስቲ። አሜን አሜን። ለሆነ
እግዚአብሔር ይሰው ትውልዱ ነው እኛን እየጠበቀ ማለት ነው። ሰክሬት ሶ ዛት ዩ ካን አንደርስታንድ ዘ ፖይንት ዛት ላይክ ቱ ሴ በጣም የሚገርም አንድ ምስጢር ነገራችሁ። የወንጌል ጉልበት ኃይለኛ የሆነ ነገር ሰኔ ላይ ሱዳን ነበርኩ። ዛሬ ኢትዮጵያውያን በጣም ብዙ ናቸው። ወደ 6 ወይም ወደ 7 የሚጠጉ አብያተ ክርስቲያናት አሉ። ኤርትራውያን ሁሉ አንድ ላይ ነበሩ እና በጣም ኃይለኛ እግዚአብሔር እጅ ነበረ። እስከ 4000 የሚጠጋ ህዝብ ነበረ። ነገር ግን አንድ ሚስጥር ልንገራችሁ። ሱዳኖች አክራሪዎች፣ ነፍሰ ገዳዮች ጉባኤ ላይ ዙሪያውን ሪመምበር አንዳንድ ጊዜ ብቻ ነው በእንግሊዘኛ መናገር። ግብጾች አሉ፣ ሱዳኖች አሉ፣ ግን ያለቅሱ ነበር። ጠምጥመው ጀለብያውን አድርገው ግራ ገብቷቸው እንዳይሄዱ ክብሩ አለ። እግዚአብሔር እንዲህ አለኛ እኔ ልጅ ሆይ ያለ አቤት ትውልድ እኮ የኢትዮጵያ ልጆች ይጠብቃል አለ። ክብሩ ወደኛ እንዲመጣ ፓስተር ምን አደርግ ዘንድ ትወዳለህ? They said they are very rich company ያላቸው ትምህርት ቤት አላቸው። ከሁሉም በላይ አንዱ ግብጻዊ ሽማግሌ ናቸው። ወደ 70 ተጠግቷቸዋል። ክብሩን አይቼ መሞት እፈልጋለሁ። ሪመምበር በምድሪቱ ላይ እግዚአብሔር ታላቅ እሳት ይልካል። አሜን። ወደ ሱዳን እንሄዳለን። በሱዳን ላይ ከፍ ያለው ይዋረዳል። Who is ready to be apart? Who is ready to be holy for the sake of the anointing of the Lord? Man now! የታሁን እንደ ኢሳይያስ ልሃል ከንፈሬ ረክሷል፣ ግሮቼ ረክሷል፣ ሁሉ ነገር ተበላሽቶብኛል። ግን ልሃለሁ እንደ ኢሳይያስ ልሃለሁ፣ ክብርህን አይቻለሁ፣ ጸዳልህን አይቻለሁ። ማንን ልላክ ስትል ዛሬ በመንፈስ ሰማሁ። ማን ይሄድልናል አላቸው። ሌላ ሰው